የአዲስ አበባ ካቶሊካዊ ሰበካ ከምእምናን ሐዋርያዊ ተግባር ምክር ቤት ጋር በመተባበር የህንጸት ፕሮግራም አዘጋጀ የአዲስ አበባ ካቶሊካዊ ሰበካ ከምእምናን ሐዋርያዊ ተግባር ምክር ቤት ጋር በመተባበር መጋቢት ሁለት ቀን ሁለት ሺ በቅዱስ ሚካኤል ሐዋርያዊ ና ማህበራዊ ማሰልጠኛ አዳራሽ ውስጥ የህንፀት ፕሮግራም አዘጋጀ የእለቱ መርሃ ግብር በጸሎት የተጀመረ ሲሆን ክቡር አባ ጴጥሮስ በርጋ በአዲስ አበባ ካቶሊካዊ ሰበካ አበባ የሐዋርያዊ ቢሮ ኃላፊ የመግቢያ ንግግር አድርገዋል በእለቱም ክቡር አባ ጴጥሮስ በርጋ በአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ ቢሮ ኃላፊ ክቡር አባ ፍስሐ ታፈሰ በአዲስ አበባ ሀገረ ስብከት የቅዱስ ፍራንቺስኮስ ቆሞስ ክቡራን ካህናት ቆሞሳት የቤተ ክርስቲያን አመራሮች እንዲሁም የምክር ቤት አባላት የፕሮግራሙ ተሳታፊዎች ሆነዋል በመርሃ ግብሩ ላይም ከተለያዩ የቤተ ክርስቲያን ቁምስናዎች የመጡ የምክር ቤት አባላት ሀሳብ አስተያየትና ጥያቄዎች ተነስተው የነበረ ሲሆን ነገ የተሻለች ቤተክርስቲያንን መፍጠር የሁላችንም ሀላፊነት እንደሆነ ተገልጿል የፕሮግራሙ ዋና አላማ በካቶሊካዊት ቤተ ውስጥ የሚገኙ የተለያዩ የአገልግሎት ዘርፎችን ይበልጥ ግልጽ ለማድረግ ና ለማጠናከር እንዲሁም በቁምስና ሀዋርያዊ ምክር ቤት ና በምእምናን ሀዋርያዊ ተግባር ምክር ቤት በቤተ ክርስቲያን ህገ ቀኖና ና ሰነዶች እይታ ማብራሪያ በማስፈለጉ መሆኑ ታውቆ ይህ ውይይት ቀጣይነት የሚኖረው ሲሆን በቀጣይ የሚደረገው መፍትያ ያዘል ውይይት ላይ የተውጣጡ ች በእለቱ ተዋቅረው በቀጣይ የሚገናኙ ሲሆን ሲገናኙ በቤተ ክርስቲያን ዙሪያ የሚደረጉ የተለያዩ የአስተዳደር ዘርፎችን ግልጽ በማድረግ የተሻለ መፍትሄ ላይ ይደርሳሉ ተብሎ ይጠበቃል በእለቱም አግኝተን ያነጋገር ናቸው ክቡር አባ ፍስሀ ታፈሰ እንዲህ ሲሉ መልእክታቸውን አስተላልፈዋል ቤተ ክርስቲያናችን የሁላችን ነች የመመናን ሁላችንም ድርሻ ያለንን ክርስቲያን በክርስቶስ ራስ የተገጣጠምን የአካል ክፍሎች ነን ስለዚህ አገልግሎት ለሁሉም አለ ለሁሉም የሚሆን የአገልግሎት መስክ አለ ለሁሉም የሚሆን ትንሽ ትልቅ የለም የአገልግሎትም አይነት ትንሽ የሚባል የለም ትልቅ የሚባል የለም ለሁላችን የሚሆን ግን የአገልግሎት መስክ አለ ወንጌል ለዓለም ሁሉ መዳረስ አለበት በፍጥነት መዳረስ አለበት እያንዳንዳችን በፍጥነት ወንጌልን መኖር አለብን ይህንን ሁሉ ለማድረግ እንግዲህ የጋራ ህቅድ የጋራ መመሪያዎች አስተዳደሮች በውይይት ማይፈታና ማይስተካከል ነገር የለም ስለዚህ እየተወያየን የበለጠ ነገር እናደርጋለን ና ምእመናን የሰማችሁ ላልሰማችሁ በማዳረስ ምእመናን እርካታ የምታገኙት ደስታ የምታገኙት እግዚአብሔርን በማገልገል ነው እና በሩ ተከፍቶላችኋል በቤተ ክርስቲያን ገብተን የበለጠ አገልግሎት እንድናደርግ እና እንድንመካከር በትግስት በፍቅር ጸንተን እንድንቀጥል አደራ ጭምር ጨምር አመሰግናለሁ